ሰላሙ አሌይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ውድና እየተከበራችሁ የማልከም ኤክስ ኤቲዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል አሁን በደረሰን መረጃ ተመልሰን መተናል እስከ ፕሮግራማችን ፈጻሚ ድረስ አብራችሁን ቆዩም ምድራዊ ድሮኖቹ ወራሪው የጁንታ ኃይል ከጀግናው መከላከያ ሰራዊት ጋር በመሆን የአፋሮቹ አናብስቶች በጥምረት እየከፈቱበትን ውጊያ ከአቅሙ በላይ በመሆኑ ለሳምንታት ተቆጣጥሮት የነበረው ና ጥቁር አስፋልት ለመያዝ ትልቅ ተስፋ ላቸው የነበረው ካሳ ጊታ ሙሉ ለሙሉ በመከላከያ ና በአፋር አናብስቶች ቁጥጥር ስር ገብታለች በተጨማሪም በአፋር ዛሬ በአርጡማ ፋርሲ ና አርባ በነበረው ውጊያ ከ ሰባት በላይ የሽብር ቡድኑ አባላት እጃቸውን መስጠታቸው ታውቋል። በተያዘ መረጃም የሰሜን ኢትዮጵያ ጦርነት እንዲፈታ ህወሀት ሶስት ቅድመ ሁኔታዎች እንዲያሟሉ መንግስት ጠየቀ አንድ አመት ያስቆጠረውን የሰሜን ኢትዮጵያን ጦርነት በሰላም ለመፍታት ከተፈለገ የህወሀት ኃይሎች ሶስት ቅድመ ሁኔታዎችን ሊያሟሉ እንደሚገባ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ አስታውቋል መንግስት ያስቀመጣቸው ቅድመ ሁኔታዎች የህወሀት ኃይሎች ጥቃት እንዲያቆሙ ከአማራና አፋር ክልሎች እንዲወጡ እንዲሁም የፌዴራል መንግስቱን ህጋዊነት እንዲቀበሉ የሚጠይቁ ናቸው ቅድመ ሁኔታዎቹን የውጭ ጉዳይ ሚኒስትር ዴታ አቶ ሬዲያን ሁሴን ና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለውጭ ሀገር ዲፕሎማቶች ባለፈው ሳምንት ማሳወቃቸውን አቶ ዲና ተናግረዋል ሁለቱ ከፍተኛ የመንግስት ባለስልጣናት ስለ ቅድመ ሁኔታዎቹ የተናገሩት ተገማጭነታቸውን አዲስ አበባ ላደረጉ ዲፕሎማቶች በአስቸኳይ ጊዜ አዋጁ ዙሪያ ማብራሪያ በሰጡበት ወቅት ነው ቃል አቀባዩ በዛሬው መግለጫቸው ላይ ያተቅሷቸው ቅድመ ሁኔታዎች ለድርድር የቀረቡ ናቸው ወይ በሚል ከጋዜተኞች ለቀረበላቸው ጥያቄ ሊሆኑም ላይሆኑም ይችላሉ ወደ ድርድር ስላልገባን የሚል ምላሽ መስጠታቸውን ኢትዮጵያ ኢንሳይደር ዘግቧል ድርድርን በተመለከተ ተደራደሩ የሚሉ እን እንድንደራደር የሚፈልጉ ሰዎች አሉ ሲሉ ሁለቱን ተፈላሚ ተፋላሚ ወገኖች የማሸማገል ሙከራዎች መኖራቸውን ጠቁመዋል በሌላ በኩል በርከት ያሉ የተባበሩት መንግስታት ድርጅት ሰራተኞች ታስሯል መባሉን አስመልክቶ የተናገሩት ዲና ሰራተኞቹ የታሰሩት የኢትዮጵያን ህግና ከአስቸኳይ ጊዜ አዋጁ ጋር የተያዙ ነገሮችን በመጣስ ነው ብለዋል በቀጣይ መረጃ ማንኛውም የመኖሪያ ቤት አከራይ በ አስራ አንዱም ክፍለ ከተማ ፖሊስ መምሪያዎችና በሁሉም ፖሊስ ጣቢያዎች የተከራዩን ሙሉ መረጃ በመያዝ በግንባር በመቅረብ እንዲያስመዘግብ የአዲስ አበባ ፖሊስ መልእክቱን አስተላልፏል የጸጥታ ሀይሉ ለህብረተሰቡ ስጋት የሚሆኑ ጉዳዮችን በመለየት አስፈላጊውን እርምጃ እየወሰደ ይገኛል በዚህም እጅግ አበረታቸው አበራታች ውጤች ይቅርታም በዚህ እጅግ አበራታች ውጤት እየተመዘገበ ነው የአስቸኳይ ጊዜ አዋጅ እዚህ ጽጥታ ስራውን የሚደግፉ ልዩ ልዩ መመሪያዎችን ማውጣቱ ይታወቃል በዚህ መሰረት ማንኛውም የመኖሪያ ቤት አከራይ መመሪያው ከወጣበት እለት ጀምሮ በአንድ ሳምንት ጊዜ ውስጥ የተከራዩን ማንነት የሚገልጽ ማስረጃ በመያዝ በአስራ አንዱ ክፍለ ከተማ ፖሊስ መመሪያዎች ና በሁሉም ፖሊስ ጣቢያዎች በግንባር በመቅረብ እንዲ የአዲስ አበባ ፖሊስ አስታውቋል መመሪያውን ተግባራዊ በማያደርጉ አካላት ላይ በህግ አግባብ እርምጃ የሚወሰድ መሆኑን ገልጿል ህብረተሰቡ ለጸጥታው ስራ ስኬታማነት እያደረገ ላለው ሙሉ ተባባሪነት የአዲስ አበባ ፖሊስ ምስጋናውን እያቀረበ ትብብሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን አስተላልፏል በመጨረሻም የሱዳን ሲቪል ጥምረት ከጦሩ ጋር የሚደረገውን ድርድር ውድቅ አደረገም የሱዳን ዋናው የሲቪል ፖለቲካዊ ጥምረት ከወታደራዊ ሀይሉ ጋር የሚያደርገውን ድርድር ውድቅ ማድረጉን አስታውቋል ጥምረቱ በሌተናል ጀኔራል አብዱልፈታህ አልቡርሃን ከተመራው የጥቅምት ሀያ አምስት 2014 መፈንቅለ መንግስት በኋላ በሰጠው ጋዜጣዊ መግለጫ ከወታደራዊ ኃይሉ ጋር የሚደረገውን ድርድር ተቀባይነት የለው ማለቱን የአለ አይነ ዘገባ ያመለክታል በቤት ውስጥ እስር ላይ የሚገኙትን ጠቅላይ ሚኒስትር አብደላ ሀምዶክን እንደሚደግፍ የገለጸው ጥምረቱ ሁሉም ነገር ከመፈንቅለ መንግስት በፊት ወደ ነበረበት ሁኔታ እንዲመለስ መጠየቁም የተነገረው መፈንቅለ መንግስቱ የተካሄደው ሲቪሎች በአንሷቸው ኋላ ወደ ጠረጴዛ በመጡት ጥያቄዎቹ እንደነበር ያስታወሱት የነጻነትና የለውጥ ሀይሎች ቃል አቀባይ አጋርነቱን አላፈረስንም ወደ ህገ መንግስታዊ ሰነዶች መለስ ብለን መመልከት ይኖርብናል ሲሉ ተደምጠዋል ቃል አቀባዩ አክለውም የጦር አዛዡ አልቡርሃን ከመፈንቅ ለመንግስቱ በፊት የነበራቸውን የአገሪቱ ርዕሰ መስተዳድርነት ስልጣን ጥምረቱ አይቀበልም ብለዋል ከሱዳን ሲቪል ጥምረት ተቃውሞ ያስተናገዱት አልቡርሃን በሱዳን ዴሞክራሲያዊ የስልጣን ሽግግር እሁን እንዲሆን እንዲሁም በፈረንጆቹ ሀምሌ 2023 የተሳካ ምርጫ ለማካሄድ እንደሚሰሩ መናገራቸውን ዘገባው አስታውሷል አልቡርሃን ከቅናት በፊት በቀጣይ በሀገሪቱ ይመሰረታል የተባለው አዲስ መንግስት ጉዳይ እንዲፋጠን ከአሜሪካ ጋር መስማማታቸውም ተገልጾ ነበር ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር ስለ ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራቸሁ የቆየሁት አህናን ጣህነኝ የዩትዩብ ቻናላችንን ላይክ ሼር ሰብስክራይብ በማድረግ የደውል ምልክቷን መጫ ነሆነ ይርሱ ብስሚላ ራም አሁን የምንገኘው ኮምቦልቻ ሜቲቆሎ አንደኛ ደረጃ ትምህርት ቤት ውስጥ ምንገኘው እዚህ ጋር በርካታ ተፈናቃዮች ይገኛሉ ቁጥራቸው ከ 5መቶ በላይ ተፈናቃዮች ይገኛሉ ሚና የበጎ አድራጎ ድርጅት ጋ ሉማሜ ከነጃሽ የበጎ አድራጎ ድርጅት ጋር በመሆን በጋራ 25 ኩንታል ዱቄቶችን ሰጥቶናል ይህንን እንድናደርስለት በአማና በሰጠን መሰረት ለወገኖቻችን በምትመለከቱት መልኩ የማዳረስ ስራዎችን ነው እየሰራን የምንገኘው በዚህ አጋጣሚ ሉማሚ የሚገኘው ሚና የበጎ አድራጎት ማህበር ወይም ድርጅት እያደረገ ላለው የሰብአዊ ድጋፍ እጅግ አድርገን ነው የምናመሰግነው በተፈናቃይ ወገኖቻችን ስም ድርጅቱም የተለያየ ቁመናና አላማዎችንም እሁን ለማድረግ ማህበረሰቡ ከጎኑ እንዲቆምን በዚህ አጋጣሚ ጥሪ ማድረግ እንወዳለን ይህንን ድጋፍ ላስተባበሩ ላገዙ ላሳለጡ ወንድሞች ሁሉ በሚና የበጎ አድራጎት ድርጅት እንዲሁም በነጃሽ የበጎ አድራጎት ድርጅት በተፈናቃዮች ስም እጅግ አድርገን እናመሰግናለን